ነገ ድንቅ የሆነ የፈውስና የታምራት ጊዜ ከማለዳው አንድ ሰዓት ጀምሮ በቢሾፍቱ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ይካሄዳል። በለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነብይ ደረሰ ላቀውና የእግዚአብሔር ሴት ነብይት ሳራ ኢብራሂም እናንተን በቅባት ያገለግሏቸዋል። አስተውሱ ነገ ግንቦት 16 በቢሾፍቱ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ አይቀርም። ከቅባቱ ፍርት የተነሳ ቀንበ ይሰበራል።